ምን ነካ ወዲ? ስትነሳቀሰኝ ነበር እንዴ? በጧት ነበር የተነሳሁት። ሳይሽ ደግሞ እንቅልፍ ያስጎመጀሽ ትመስይ ነበር። ስለዚህ ልቀሰቅስሽ አልፈለኩ። እሺ እኔን ስተውኝ። ቢያንስ ቤቢ ትምህርት ቤት እንዳይረድበት ቀስቅሳ አጣጣጥበው ነበር እንዴ? አንድ ማነባት የቢዝነስ መጻፍ ነበረች። ለዛ ነው በጧት የተነሳሁት። በጣም ተመስጬ ስለነበረ እንደረፈደ እንኳን አላስተዋልኩ። ሳሙን ደሞ የቢዝነስ መጻፍ ማንበብ አብዝታል። ምን ነው ስራ ልቀይር አሰብክ እንዴ? ተቀጣሪ እንደሆነ መኖር የሚፈልግ በምድር ላይ ግን ዳንቻ ነሱ ይገኛል። ደስተኛ ስከሆንክ ድረስ ተቀጣሪ ሆንክ ቀጣሪ ሆንክ ምን ለውጣለው? እኔ ግን የተሳካለት ቢዝነስማንና ሀብታም ሰው መሆን ነው የምፈልገው። ኦ ሀብታም ከመሆን ጋር የሚመጡ በጣም ብዙ ጥሩ ያለው ነገሮች አሉ። አንዴ ብቻ ሀብታም ልሆን እንጂ ጥሩ ያለው ነገር እንዴት እንደማይኖር አሳይሻለሁ። እኔ እናንተ በወር የምናገኘው ለኛም ለልጃችንም ከበቂ በላይ ነው። በዛ ላይ በጣም ደስተኞች ነን። ታዲያ ከዚህ በላይ ሌላ ነገር መመኘት መስገብገብ አይመስልም? ፍቅር አይደለም ውዴ፣ ገንዘብ ኃይል አለው። የፈለክሽውን ነገር ለማድረግ ጉልበት ይሰጥሻል፣ ግን ደግሞ ህሊናህን ይቀማል። አመስገኝ ከሆንክ ያለን ነገር ከሚገባ በላይ ነው። ሌላው ይቅርና እኔና አንቺ እንኳን እኮ የራሳችን እንኳን ቤት የለን። የራሳቸው ቤት ያላቸው ሰዎች እኮ ደስታ ርቋቸው ከእኛ በታች እኮ ነው የሚኖሩት። እነሱማ ከማንም በላይ ነው እንጂ የሚኖሩት። ገንዘብ ካለ በሰማይ መንገድ አለ ሲባል አልሰማሽም? ቆይ አንተ ግን መች ነው ይሄ ገንዘብ ገንዘብ የሚለው መንፈሴ የሚለቅህ? አንቺና እኔ ግን በገንዘብ ጉዳይ ይህን ያክል የተለያየ አስተሳሰብ ያለን ለምን እንደሆነ ግን ታውቂያለሽ? አላቅም። ለምንድን ነው? አንቺ ማለት የናጠጠ የሀብታም ልጅ ነሽ። ሌላው ይቅርና አባትሽ ቤት ከመኪና ጋር ልስጥ ሲል ኩራት ተጭኖሽ ለቀሽለት የወጣች ሰው ነሽ። እኔ ደግሞ ቁርስ በልቼ ምሳ እንኳን የማልደግም የድሃ ልጅ ነኝ። ስለዚህ አየሽ፣ የገንዘብን ኃይል አውቀዋለሁ። በገንዘብ ምክንያት የደረሰብኝ ነገር አውቀዋለሁ። ገንዘብ እኔን ከሰው በላይ አድርጎ ያኖረኝ መስሎ ከነበረ በጣም ተሳስተሃል። ሀብታም ደስተኛ የሚመስለው ለሌላው ሰው ነው፣ ውስጡን ብታየው ጨለማ ነው። ይህንም ማንም አያምንሽም። ከአባቴ ጋር ለምን ይመስላል ተጣልቼ የወጣሁት? ለምን ይመስላል ገንዘብ እንደማልፈልግ ተናግሬ ተጣልቼ የወጣሁት? ቅብጠትሽ ነዋ፣ ቅብጠትሽ ነዋ ውዴ። አይደለም፣ አባቴ እድሜ ልኩን ገንዘብ ሲያግበሰብስ ትዳሩንም ልጆቹንም ዞር ብሎ አይቶ አያውቅም። ከሰው በላይ ነው የምንበላው፣ ከሰው በላይ ነው የምንለብሰው። ያሻንን ነበር የምናደርገው፣ ግን ፍቅር የለም። የአባቴን ጠረኑን አላውቀው፣ ኪሱን እንጂ አባቴን ፍቅር አላውቅም። አሁንስ ገባ? ግን ደግሞ እኮ ልካስሽ ብሎሻል አይደል? ሁሉንም ነገር ሊያደርግልሽ እኮ ቃል ገብቷል። ምን ዋጋ አለው? አባቴን ካጣው በኋላ ገንዘብ ባገኝ ምን ነካሽ? ለልጃችን ለወደፊት መኖሪያ ቤት እንኳን ልንሰራለት እኮ ይገባል። ይኸውልህ፣ ለልጃችን መስጠት ያለብን ፍቅር ብቻ ነው። ገንዘብ እንደሆነ ራሱ ሲያድግ ሰርቶ የሚያመጣው ነገር ነው። ወይ አንቺ ለምንድን ነው ቆይ ይህ አመለካከትሽን የማትተይው? ኦ እንግዲህ እንባብህን ተውና ልጁን አጣጥቡ፣ እኔ ደግሞ ምሳ ልስራለት። ብልታንስ ተንስ። ሰላም ፍርዬ፣ እንዴት ነሽ ኢንስፔክተር? አለሁልሽ፣ እግዚአብሔር ይመስገን። ተጠፋፋን አይደለ? ደግሞ በጣም አምሮብሻል። እውነትሽ? እና በጣም ተጠፋፋን እኮ። ስራ እንዴት ነው? አዎ ስራ ጥሩ ነው፣ ግን ትንሽ በዛብኝ። ታውቂያለሽ አይደል፣ በጣም ዘናጭና ራሱን የሚጠብቅ ፖሊስ እንዳንቺ አይቼ አላውቅም። በዛ ላይ ሰፈራችን የሚኮራብሽ ፖሊስ ነሽ። በሁሉም ችግር ቶሎ ነው የምትደርሽልን። እናመሰግናለን። ያ እንኳን ሙያዊ ግዴታዬ ነው። አይ አንቺ፣ ስንት ሰው አለ ሙያውና ኃላፊነቱን የረሳ ብለሽ ነው? ልጅሽ ግን እንዴት ነው? ደህና ነው። አሁን እኮ እሱን ትምህርት ቤት አድርሽ የመመለሴ እኮ ነው። ኮረመሰልሽ አይደል? አዎ፣ አሁንማ 6 ዓመት ሆኖት። ሰው ከተወለደ ያድጋል የሚባለው ለካስ እውነት ነው። እውነት ነው። እና ስራ ጥሩ ነው? ጥሩ ነው፣ ግን አንዳንድ ጊዜ ሰብሰብ ብለን ብንጫወት፣ ፍቅራችንና አንድነታችንን ብንመልስ ጥሩ ነው። ኧረ እውነትሽ ነው። ወንጀል ሲኖር ብቻማ መገናኘት የለብንም። ሴት ሆነሽ እንደዚህ ጠንካራ ፖሊስ መሆን ግን አይከብድም? ለምን ይከብዳል? ያው ቤት ውስጥ ስራ የመስራት ኃላፊነት ስላለ ከእሱ ጋር አይጋጭም ወይ ለማለት ነው። አይጋጭም። ሁሌ ማታ ምግብ ሰርቼ አድራለሁ፣ ባሌ ሲነሳ አሙቆ ይበላል። በጣም ጠንካራ ሴት ነሽ። ጊዜው ነው ጠንካራ ያደረገኝ። አለካሹም አይደለ? እንሂድ።
هلو اشي او تنكك على بروجكتنا او امانيني هين بروجكت كجمر كوت بعد ترغيزي وسترفع مالنا وطيت همانا مولي اكو شكرو كوسو نو بجاتو نو سوس مليون بركور مياس فلقي او تلك بروجكتنا عندن نجر كفارغو ماسب يا ترفونن بزاو لك نو بيي سلامنكم اه برو كتاغني ما قطتا ولا سرا مغبات نو برو كيتي متال اسو ما يتحسب نجر نو بالبيته يا مليونير ليش بتونم يا مليونير كرات بالبيتنات بتطيقو ما ياو يسطات نبر غن سو اطيقو توني اسكي غادي بتشا غنزبون انديت انا بمنغر مانغيت اندمشيل بتشا اسف اهو بقى ليلاون دمو تغنينتن نوربتال بلبل شي تشاو أنا مشيش فكرة منو بسلامة بتقام مشى آه بكش بيبي تانية لي سمات أبكو تأبكو ستكوي بيت تانية ويني الجي بتقام استبكو تندي نا رات راسو يتنج أنج أكوني بلالي بزاري سدول الله تانسا تقولش نبى بزاو مولتينو ويني فكرة يي يكربين بناش كيسي وستونو على يوت كوي جن منونا نو يتنيا مشوا ندلك قاني مشوت عندي بزنس كوداي ايديا لتشنا لكوشم بقى بسو قدي يوغان نبرنش لا من كن كف بله مجمر اندفلك كايغباني كمنم نغر بلاي كف بلو مجمر تاونو شي سينوره نو فكر كليلا كف بله سايون كالله لاي زق بله مجمر يالبك من علي نو ويس كزيرو نو مجمر كو انت بزنس كزيرو ايتجمرن بله نمتصبو سو باكشن فلسفنا نو فكر اني غني ممكر فكر علاق مهلاي كمتنطلطل زق بله انداقماچن بتجمر نو دس يميلاي 3 مليون بر يغرم ايه غنزبكو من اربعتم لانداند سو ترى غنزب ليون يشلال لانيا غن بتام تلك غنزب نو انت دمو منور يلبككو اندانته انجي اندانداندو ادلم غن ودي غنزبو لناغني منچنبت منغد يلم علاوق كاله ما حسب اني ما حسبكوت نغر نبر مندن نو سو اسكي نغري يا الله ادل حسابو دمو تنشم بيون يانچن كننت يفلقا يانين كننت يميفلق حساب دمو مندن نو قوي اباتش مليونير نو ادل انا انما بقى ساتو غايدش ايول اندا تشرسو كن دمو لاني بزي ساعه يالني اماراج انتي بتشانش لاني كن اباتي اماراج ايدلم ايهن بزنس اكو بنجمرو يمنتقمو بغارا حفتام يمون حلم اندليلني اسامره تاقاله بقى لاني ستي اباتش اندا بدرين طيق ايول يفلكشون نغر كو لادرغلش يالي بيتون رغج يوطاوت غنزب اندما فلك اندي غباو نو بمنم تامر غنزب ستيبي فيتو لقربالتشل قوي من علبت فكر በዚህ ጉዳይ ላይ ምንም አይነት ነገር ከዚህ በኋላ እንድነጋገር አልፈልግም እሺ ግን እኮ አይ በቃ በቃ ምንም ግን የለው እኔ ስለበለው እራት አቀርብልሃለሁ ወይ የጓደኛ አለው ለንዴነ አው ታየቀው ፍቃደኛ አይደለችም በክራይ ቤት ውስጥ የምንወር የሚሊየነር ልጅ ባልኝ ምን ታደርጋለ እድሌ ነው በየመንገዱ ያስቆሙ ችግራቸውን የሚነግሩኝና ችግር እንድግበር እንዳበድራቸው የሚጠይቁኝ ሰዎች ችግሬን ቢያዩልኝ ኖሮ ደስ ይለኝ ነበር አሁን እኔ ያልገን ዘማን ነው ማናም ነው የሚያበድረኝ ምን ከፍሬ አባት እንዴ ነው ያለምስቲ ፍቃድ አበድሩም ብዬ ፍለፍታቸው መቆመው ቢነግራትስ ትዳሪን አጣው ማለት አይደል እንዴ አረ እንደዛ እንኳን አይሆንም
ያለኝ አማራጭ ለመጨረሻ ጊዜ እንድትሞክርልኝ ማድረግ ነው። ካልሆነ ደግሞ ተስፋዬ ፈጣሪ ብቻ ይሆናል ማለት ነው። በልሽ ቻው ለማንኛውም። እሺ እሺ ወዴ ምሳችንን በላን ቡናችንን ጠጣን አሁን ልገረኝ ምን ልንገረሽ እንዴ ለምንድን ነው ያለው ትሮክ አልፈልግም ይያልኩ በግድ ይጋብዝከኝ ከዚህ ፍት ጋብዝሽ ማላቀስ መስልሽኩ አልፈልግም ይያልኩ በግድ ስትጋብዘኝ ግን የመጀመሪያ ነው ታዲያ በጋብዝሽ ምን ችግር አለበት ሚስት አይደለሽም እንዴ አአ የሆነ ነገር እንደደበከኝ አይን ላይ ያያየው እሱማ ግን እንደው አንድ ነገር ልጠይቅሽ ፈልጊ ነበር መጫጣውት በልገረኝ ይሄውልሽ ውዴ ማለቴ ስሜትሽን እረዳለሁ ግን እባክሽን እሺ በይኝና ካባትሽ ብድርን ጠይቃቸው እንዴ በዚህ ጉዳይ ላይ እንደማናወራበት ተነጋግረን ጨርሰናል እንዴ አዎ ግን ምን አባቴ ላድርግ ገንዘቡ ደግሞ ያስፈልገኛል ገንዘብ ካስፈልገ በሌላ መንገድ ለማግኘት መሞከር ትችላለህ እኮ በዚህ ሰዓት ካባትሽ እጪ ያን ያህል ገንዘብ የማገኝበት ሌላ መንገድ አለ ይኸውልህ ዳጊ እወድሃለሁ አንተም ትወደኛለህ ስለዚህ ለምንም አልፈልገውን ነገር ካላደረግሽ ብለኝ በዚህ ምክንያት እንኳረፍ አይ አንኳረፍ ሙዴ ብቻ ያው ግራስ ላገባኝና የሚሄድበትም ስለሌለኝ ነው እኔ ደግሞ ወደ አባቴ ተመልሼ ገንዘብ ልጠይቀው አልፈልግም እኔ ደግሞ ከዚህ በፊትም ደጋግሜ ነግሬያለሁ ድጋሚ ማብራራት አይጠበቅብኝም አይደል እሺ ግን ምንም ግን አያስፈልግም ሙዴ በቃ ሌላ ቀለል ያለ ፕሮጀክት ነገር አስብና ብር ተበድረን እንሰራለን ይሄ ግን በጭራሽ አይሆንም ሙዴ አባከን ተው እሺ አሁን ወደ ቤት መሄድ እንችላለን እንደዚያ ኩርፈህም አይደለም አራላ ኮረፍኩ ማክሮፎን በፊት እየተናገርክ ባንደበት መካድ ምን ይሉታል? እነታ ላኮረፍኩ ግን ትንሽ ቅር ብሎኛል። ይሄንን ቅሬታህን ለማጥፋት ለምን የሆነ ነገር አልጋብዝህም? አልፈልግም። አሁንም አልፈልግም ነው የምትለው? ነገር ይሁን ከጋብስኩ በኋላ ግን አልፈልግም ላልክበት ራስ ይቅርታ ጠይቃለህ። ቆይ ምንድነው እንዴ ይሄንን? አሁን ሂሳብ እንክፈልና ከዛ እንወጣለን። አስተናጋጅ በጣም የምትወደውን ነገር ነው የምጋብዝክ። ብቻ ነው አይደል እየመጣ ያለው? በሶስተኛው ቅያስ በኩል ግባ። ፊት ለፊት እንደመጣ ቀይ ብረት ታይ። ግባ በቃሰ ግባ። ይጉ ማሺ ሰላም አለ አንቺ ነሽ አሳጋጁ? አዎ አንተ ነህ አላጋጁ? አዎ ነኝ ነኝ። ጥሩ አሁን እንዴትና ምን ማድረግ እንዳለብን በደንብ እናወራለን። ሲራክ ሁሉንም ነገር አስረድቷል አይደል? አዎ ሁሉም ባይሆንም ከሙላ ጎደል ነግሮኛል። እሱ ነው ላኪኝ። ይኸውልህ ልጄን አድራሻውን ሰጣለሁ ከዛ ልጄን ይደታገትልኛል። አረ ችግር የለውም። ስንት አመቱ ነው? 6 አመቱ። ኦ በጣም ጩጬ ነው። ግን ትንሽ ያረብሽ? ችግር የለውም ለአንዱ ለቀን ስለሆነ። በዛ ላይ ደግሞ ከማስፈራራት በተረፈ ምንም አይነት ጉዳት እንደተሰለማታደርሱበት ምንም ይፈጠር ነገር አይኖርም። ሜማ ከከፈልከኝ ምን ችግር? አታስብ። ጠቀም ያለ ገንዘብ ነው የምትጠይቀው። ጠቀም ያለ ኮሚሽንም ታገኛለህ ማለት ነው። ጥሩ። ማን ነው ቆይ የምንጠይቀው? የባለቤቴን አድራሻ ሰጣለሁ። ልጇን እንዳገክ ተነግራተና ታስፈራራታል። እኔም ስለማናገር ያው ማንንም ሳይክ ስራችንን እንሰራለን ማለት ነው። አሪፍ። እና ወኔት ነው ያለው ጩጬው? ልጅ ያለው አሁን ትምህርት ቤት ነው። ስትወስደው በጣም በጥንቃቄና በተጠና መልኩ መሆን አለበት። ያው ለተያስክ ማለት የኔም ገንዘብ ያንተም ኮሚሽን ቀረ ማለት ነው። አረጣጣ ይሉ መኪና አለ? የለኝም ግን ያው ከጀለሶች ኪራይ ምናምን ልንጠይቅ ይችላል። በጣም ጥሩ። ወስደ የት እንደምታደርገውና እንዴት ትሪት እንደምታደርገው አሁን እናወራለን። ይቻላል ግን ጩጮን ምን ነው ማግተው? እሱን ሻይ ቡና ያያል እናወራለን። እንደዛ መሆን የለበትም ምክንያቱም ውጪ ልንታይ እንችላለን። የሚሆነውና የተፈጠረው ነገር እዚህ መንገር ይችላል። እሺ ውዴ። ወይ አባ በጣም ይቅርታ። እሺ ለምን ነው ያለፈላጉትሽ ደግሜ ስለገንዘቡ መጠየቅ ነበርብኝ?
እኔ ነኝ እንጂ ቅርታ መጠየቅ ያለብኝ ከለከልኩ። አንቺ ምንም አላጠፋሽ። እኔ ነኝ ጥፋተኛ። ግን አሁን እመኝኝ፣ አንቺ ባልሽ መሰረት ፕሮጀክት ነድፌ አዲስ ሐሳብ ጀምሬያለሁ። እመኝኝ ተፋማ ነው ነለ። ለምን መሰለህ ውዴ? እኔ ገንዘብ በጣም ፈራለሁ። መፍራትማ የለብሽም፣ ማክበር ነው እንጂ ያለብሽ። ገንዘብን በጣም ነው ማከብረው፣ ግን ደግሞ ካቅም በላይ የሆነ ገንዘብ ማንነትን ስለሚሰርቅ በጣም ነው ምፈራው። እኛንም ማንነታችንን የምናጣው። ማንነታችንን ለመቀየር ፍላጎት ከሌለ እመኝኝ ምንም የሚቀየር ነገር የለም። ቆይ ውዴ፣ እኔ ላንተ ምንህ ነኝ? ምን ማለት ነው? መልስልኝ። ባለቤቴ እኮ ነሽ፣ ያውም የልጄ ናት። ስለዚህ የሚስትነት ክብር አለኝ ማለት ነው? በሚገባ እንጂ እኔ ውድ። ይኸውልህ፣ ወደ አባቴ ልውሰድህ። እኔ ልጁ ነኝ፣ ግን አንድም ቀን እንደ ልጅ ተከብሬ አላውቅም። እሱ ሁልጊዜም ቢሆን ትኩረቱ ገንዘብ ላይ ነው እንጂ ልጆቹ ላይ አልነበረም። ከማንም በላይ ያጠጣናል፣ ከማንም በላይ ያለብሰናል፣ ግን ፍቅር የለም፣ ማሳደግ ብቻ። አውቃለሁ፣ እረዳሻለሁ። እኔና አባቴ የተጣላ ነው እንደ እቃ እንጂ እንደ ልጅ አይቶኝ ስለማያውቅ ነው። እዛ ቤት ደግሞ ተጣልቼ ባልወጣ ኑሮ አንተንም አላገኘህም ነበረ። እንደ ማንኛውም ሀብታም ገጼን አሳምሬ የጨለማ ህይወት ነበር የምኖረው። እሺ በቃ ሁሉንም እርሹ፣ በአንቺ ፍላጎት መንገድ እንሄዳለን። ስለምትረዳኝ ከልቤ ነው የማመሰግነው። ባል እንደማይመሰገን ሚስትም እንዲሁ። ይህን ደግሞ የነገርሽኝ አንቺ ነሽ። ለዛሬ ግን የነገርኩን ሽሬዋለሁ። እሺ ኧረ ለአንቺ ሲሆን ግን ይሻላል፣ ለእኛ ሲሆን ግን እንግዲህ ምን ታደርገዋለህ? አሪፍ ባል ሲሰጥ እንደዚህ ነው። ሄሎ። አቤት። ምን ምንድን ነው የምታወሪው? እሺ የት ናችሁ? እሺ መጣሁ። ምንድን ነው? እነማን ናችሁ? ምንድን የተፈጠረው? ባቢ ከትምህርት ቤት ሲወጣ ጠፋብን እኮ ነው የሚሉኝ። ምን ምን ማለት ነው ጠፋብን ማለት? እነማን ናቸው ዛሬ የሚሸኙት ለመሆኑ? እና ሀረግ ነበሩ። ልጆቿን ከትምህርት ቤት ይዛ ስትወጣ አደራ ብያት ነበረ። እና ይህን ነው የሚጠፋው? እኔ እንጃ አላውቅም። ቶሎ ብር ተነስ ተነስ፣ ሄደን እናጠራለን። ወይኔ ልጅ እንደዚህ አይነት ነገሮች ይፈጠራሉ። እባክሽን ፍሬ ተረጋጊ። ምኑን ተረጋጋሁት ኢንስፔክተር? ምኑን ተረጋጋሁት? ከቤት ወጥቶ ማያውቅ ልጅ እኮ ነው ጠፍቶብኝ የመጣው። ምኑን ተረጋጋሁት? ይገባኛል፣ ግን አንቺ ካልተረጋጋሽ እንዴት ነው ልጅሽን በቁርጠኝነት መፈለግ የምትችዩ? ቤቢዬ ልጄ ወይኔ አባቴ፣ ምን ውስጥ ነው የሆነ? ወይ ለማንኛውም መረጃዎች ልቀበላችሁ። አቶ ዳግም፣ አንተ ደግሞ ባለቤትህን ማረጋጋት አለብህ። እሺ። የህፃኑ ስም ማን ነው? ኢዩኤል። ኢዩኤል ዳግም። እድሜ? 6። ስንት ሰዓት ላይ ነበር የጠፋው? ያው 10 ሰዓት አካባቢ ከትምህርት ቤት ያስወጡት። በ30 ደቂቃ ነው የጠፋባቸው። 11 ተኩል ላይ ደግሞ ለእኛ ያሳወቁ። እንደሰማችሁ ምን አደረጋችሁ? ትናንት ምሽት ትምህርት ቤትም አካባቢ የትምህርት ቤት ጓደኞቹ ወላጆች ጋር ሄደን ልንፈልገው ሞክረናል፣ ግን ማግኘት አልቻልንም። በእርግጥ ህጉ የሚጠይቀው ሪፖርት ማድረግ የነበረባችሁ ከ24 ሰዓት ከማለፉ በፊት ነበረ። ነገር ግን ይሄ ልጅ ህፃን ከመሆኑ አንጻር እንደውም በጣም ዘግይታችኋል። በሰላም አይደለም ያደርነው፣ እንዲሁ ስንጨነቅ ነው ያደርነው። በተለይ እሷ እንባዋ ሳይደርቅ ሌሊቱን ሙሉ ስታለቅስ ነው ያደረችው። መረጋጋት ያስፈልጋል። በጭንቀት ሌላ ህመም ውስጥ መውደቅ የለባችሁም። መረጋጋት ያስፈልጋችኋል። በጣም እናመሰግናለን። እንግዲህ የልጃችን ተስፋ እናንተ ላይ ነው፣ አደራችሁን። ይህማ ሙያዊ ግዴታችን ነው። አሁን ባለቤትን ውስዳትና እረፍት እንድታደርግ እርዳት። እሺ አደረጋለሁ። ከዛ በተረፈ ይኸውና ስልክ ቁጥር፣ በዚህ ስልክ ቁጥር አዲስ ነገር ካለ ደውሉልን። እሺ እንደውላለን። እሺ እሺ፣ ተረጋጊ። እሺ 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 እሺ።
ቆይ ለምንድን ነው ራስሽን የምትቆጪው? ምን አለ ትንሽ ትግስት ቢኖርሽ? ልጅ ያለበትን ሁኔታ ሳላቀ እንዴት ብዬ ልረጋጋ? ለፖሊሶች እኮ አመልክተን አይደለም እንዴ? በቃ እነሱ እንደሚሆን እንደሚሆን ያደርጋሉ ብለህ ነው? ፖሊሶቹ ልጄ ላይ እንዴት እንደሚደርሱበት አላውቅም። እኔም አውቀው በአሁኑ ሰዓት ልጄ አጠገብ ያለ መኖሩን ብቻ ነው። ከትላንት ጀምሮ እኮ ምግብ የሚባል ነገር አልቀመሽም። እሺ ምን አለ እችን እንኳን ጁስ ብትጠጪ? አልፈልግም። ልጄ ያለበትን ሁኔታ ሳላውቅ ምንም ነገር አልፈልግም። ምን ማለት ነው? ልጃችን ሰላም ይሆናል። አሁን እኛ ራሳችን እያረጋጋ ነው መቀጠል ያለብን። እስኪ ታውኝ። ወይኔ ልጄ፣ የኔ ከርታታ፣ የኔ ተጫዋች። እባክሽን ፍቅር፣ እባክሽን አታስጨንቅኝ። እኔንም ሄሎ ልጄ፣ ወይኔ ልጄ እኮ ነው ልጄ። ወይ ልጄ፣ ወይ ወይ የኔ ልጅ፣ የኔ አባት፣ የት ነው ያለው? የት ነው ያለው? እኔ ናፈር ልብላለ ልጄ። እኔ ወይ እስካሁን ሰላም የምጠይቂውንም የምታርቂ ከሆነ ሰላም ይሆናል፣ አለበለዚያ ግን እሺ እሺ፣ በእናትህ ምንም እንዳታረጉብኝ፣ የምትፈልጉትን አደርጋለሁ። እሺ፣ አሁን መነፋረቁን ትተሽ የምልሽን በስነ ስርዓት አዳምጪ። እሺ እሺ እሺ። ምንድን ነው የምትፈልገው? ምንድን ነው የምትፈልገው? እስከ ነገ ድረስ 4,000,000 ብር እንታዘጋጅ። አይ ካልሽ ግን አሁን የሰማሽውን የልጅሽን ድምፅ ለመጨረሻ ጊዜ ሆናል የምትሰሚው። ይህንን ነገር ለፖሊስ ካመለከትሽ ምንም አይነት ምህረት አላደርግልሽ። አይ ምንም አላደርግም። ሄሎ ሄሎ፣ ወይኔ ልጅ ይዘጋው። ቆይ ማን የደወለው? ምንድን ነው የሚልሽ? የእነ ልጃችን አላውቅም። ብዙ ገንዘብ ነው የጠየቁኝ። ልጄን ይገሉብኛል፣ ይገሉብኛል። ተረጋጊ፣ አይገለውም። እናዘናገዋለን፣ ከዛ ደግሞ ለፖሊስ እናመለክታለን። ለፖሊስ ካመለከትኩኝ ልጄን ይገሏል። ወይ ልጅ፣ እስኪ ለማንኛውም ስልክሽን አምጪው። ሄሎ እባክን እባክን፣ የኔ ጌታ ልጃችን ምን ነገር እንዳታደርገው። ምን? ኧረ እባክን የኔ ጌታ፣ የተሳሳተ ሰው ጋር ነው የደወልከው። ኧረ እባክን፣ ይሄ ሁሉ ገንዘብ እኛ እኮ የለንም። እሺ ምን? ሄሎ ሄሎ፣ ይኸውልሽ ውዴ፣ ግን እኮ የሚሻለን ለፖሊስ ማመልከት ነው። ለፖሊስ ካመለከትን ደግሞ ልጃችንን ይገልብናል። ለፖሊስ ከማመልከት ውጭ እኮ ግን አማራጭ የለንም። አማራጫችን ገንዘብ ብቻ ነው፣ በቃ ሌላ አማራጭ የለም። ጥሩ፣ እኔ ግን ልጄን አስፈታዋለሁ። እሺ፣ እንዴት አድርገህ ነው የምታስፈታው? ገንዘብ አይደል የሚፈልገው? በቃ ገንዘቡን እሰጠዋለሁ። እሺ እኮ እንዴት? አንቺ ካመንሽበት ሁሉም ነገር ቀላል ነው። እንዴ ንገረኛ። ቀላል የሆነው ምኑ ነው? እኔ ይኸውልሽ ከቤት ወጣ ብዬ አንድ ህፃን ልጅ አግታለሁ። ከዛ በኋላ እሱ የጠየቀንን ገንዘብ እንዲከፍሉን ብዬ የእሱን ቤተሰቦች ጠይቃለሁ። ወንጀል ስራ እያልከኝ እኮ ነው። ለልጃችን እንኳን ወንጀል መስራት ብሞትለትስ? አይሆንም፣ ሌላ ሀሳብ ማሰብ አለብን። ልጄንም ባሌንም ማጣት አልፈልግም። እባክሽን እሺ በይኝ ውዴ፣ ሌላ አማራጭ እኮ የለንም። እሺ አልልህም። ካልሆነ እኔ ራሴ እጄ ነው ለፖሊስ የማመለክተው። እንዴ በቃ አታስጨንቀኝ እያልኩ አይደል? በቃሽ፣ ታቅሽ፣ በቃሽ፣ አይዞሽ፣ አይዞሽ፣ ታቅሽ። መጣችሁ? ኑ ተቀመጡ። ያስጠራችሁ ልጃችሁን በተመለከተ አንድ ፍንጭ ስላገኘው ነው። ማለት ምን አይነት ፍንጭ? ልጃችሁ ጠፍቶ ሳይሆን ተሰርቆ እንደሆነ ደርሰንበታል። ምን ምን ማለት ነው? አንድ ሰው እንደሰረቀው የሚናገር የአይን ምስክር አግኝተናል።
ቆይ ልጃችን ለምን እንደሚሰርቁት? በርካቶች ልጆች ይሰረቃሉ፣ ቤተሰቦቻቸውም ገንዘብ ይጠየቃሉ። እናንተ ጋር የተደወለ ስልክ አለ? አረ ማለት የምን ስልክ አለ ማለት የለም። አጋሽ ነኝ ብሎ ገንዘብ በመጠየቅ ያስፈራራችሁ ሰው አለ? አረ የለም። ማለቴ ለምን የኛን ልጅ ያግቱታል? አይደለም እንዴ? ለምን ያግቱታል የኛን ልጅ? እንግዲህ ልጁ ጠፋ በተባለበት አካባቢ አንድ ሰውዬ ልጁን እየታገለ መኪናው ሲያስገባ ያየ ሰው ነግሮናል። እና የኛ ልጅ መሆኑን በምን አወቁ? በእርግጠኝነት ልጁ ከእናንተ ልጅ ጋር ይመሳሰላል። ቆይ እና እንዴት ነው ልጃችንን መልሰን ማግኘት የምንችለው? ፖሊስ ክትትል እያደረገ ነው። ሁሉን ነገር በፍጥነት እንዲከናወን የቻልነውን ሁሉ እናደርጋለን። በጣም እናመሰግናለን። በአጭር ጊዜ ልጃችንን እንደምትመልሱልን እንጠብቃለን። የቻልነውን ሁሉ እንሞክራለን። ሰውየው አላማው በስልክ አስፈራርቶ ገንዘብ መቀበል ስለሆነ አዲስ ነገር ካለ በፍጥነት አሳውቁን። እሺ፣ በጣም እናመሰግናለን። እንግዲህ በርቱ። እሺ፣ አሁን መሄድ እንችላለን? እንዴታ፣ መሄድ ይቻላል። አንሹና ላውድ ስፒከር ላይ አርግም። ድምጹንም ደግሞ መቅረጽሽ እንዳረሽ። ሄሎ፣ ዛሬ ፖሊስ ጣቢያ ጠርቷቸው ይሆናል። ኧረ አልጠሩንም። ጥሩ፣ ዛሬ ባይጠሯቸው ነገ ይጠሯቸዋል። ጠርቷቸው ስለ ልጃቸው መታገል ሊነግሯቸው ይችላሉ። ይህንን ያደረኩት አስቀድሜ ለፖሊስ እንዳመለከታቸው መረጃ ስላለኝ ነው። ማለት አልገባኝም። እሺ ልጄ፣ እንዴት ነው? ደህና ነው። ሰጠኝ ያላችሁን ጊዜ አልቋል። በፍጥነት ገንዘቡን ማግኘት ካልቻላችሁ የልጃችሁን አስክሬን በራችሁ ላይ ታገኙታላችሁ። ልጄን ምንም እንዳታረግብኝ እባክህ፣ ያልከውን ሁሉ አደርጋለሁ። እባክህን፣ ይሄ ሁሉ ወንድሜ፣ እባክህ ተረዳል። አንተ ደግሞ ማን? አባቱ ነኝ። እባክህን ቢያንስ እንኳን አስተያየት አድርግልን። ቀልድ ነው እንዳያስቀው ሰውዬ። እንደውም አንድ ነገር ልንገር፣ የሰጣችሁ ጊዜ ስላለቀ ዋጋ ጨምሬያለሁ። ምንድን ነው የምትለው ወንድሜ? የልጃችሁን ዋጋ 5 ሚሊዮን ብር አድርጌዋለሁ። ምን? 2 ቀን ሰጥቷችሁ፣ ከሁለት ቀን በኋላ ብትለምኑኝ እንኳን አስክሬኑን እንጂ ልጃችሁን አታገኙትም። ኧረ እባክህን በፈጣሪ እንደዚህ አታድርግ። ወይኔ ጉዴ! ወይኔ! በቃ እባክሽን፣ እኔ ውድ እባክሽን ተረጋጊ። ፈጣሪ የሆነ መፍትሄ ይፈልግልናል። ደግሞ እኮ በፈጣሪ ተስፋ ማድረግ እንዳለብን አንቺ አለሽ እንደምን ነግሪኝ። እባክሽን እኔ ውድ እባክሽን ተረጋጊ። ልጅ አደጋ ላይ ሆኖ ምንም ማድረግ አልቻልኩም። ጨካኝ እናት ነኝ እኔ፣ በጣም ጨካኝ ነኝ። በፍጹም ጨካኝ አይደለሽም አንቺ፣ እንደውም ጥሩ የምትባይ እናት ነሽ። ልጅ ይቅር በለኝ፣ በፍጥነት ወደ ቤት ትመለሳለህ። ኧረ እባክሽን አታልቅሺ። ኧረ እባክሽ እኔ ውድ ተይ። ምንድን ነው የምትይኝ? ምን ተኝዋለሁ? ልጄ ነርቦብኝው ከስቶ። አታስቢ የኔ ፍቅር፣ የሚያግቱት ሰዎች ገንዘባቸውን ብቻ ያገኙ እንጂ በሰላም ያስረክቡናል። አይ ልጄ፣ ሰውነቱ እንዴት ነው ይሁን? ከፋውብህ አይደል? ራስ ወዳድ ሆንኩብህ አይደል? ቆይ አንቺ እንደዚህ ስትሆኚ በሽታ ውስጥ እንደምትወድቂ አታውቂም እንዴ? ልጄን ካጠገቤ ሳጣው እኮ ነው ጤና ይራቀኝ። እንዴት ሆኖ ይሁን
እንዴት ችሎት ይሁን? እባክሽ እንደዚህ አትሁኝ እኔ ውድ። እባክሽ ሱማ ምን አማራጭ አለ? ከንቱና ቶ ወይ ሽበኝና ዘርፌም ቢሆን ልጃችንን ላስፈተው። አይሁን ኩራቴ እንጂ ገንዘብ ማምጫ መንገዱ ማቀላል ነበር። ፍቀጅልኝ። አይ አንተንም ወንጀል ውስጥ ልጄንም ማይሆን አደጋ ውስጥ መክተት አልፈልግም። ቆይና እሺ ሌላ ምን አማራጭ አለ? አማራጭማ አይጣፋም እኮ። ምን አይነት አማራጭ? አባቴን ጠይቀዋል። ምን? ቆይ እንዴት? ፍቅሩን ሰጣው አላሳደገኝ። ባይሆን ዛሬ ፍቅሬን ይግዛልኝ እንጂ። እርግጠኛ ነሽ ውዴ? ከዚህ ውጪ ልጄን ማደንበት ምንም ምርጫ የለኝም። እመኚኝ፣ ይህን ሁሉ ዋጋ ልጃችን ወደፊት ይከፍለናል። ልጃችን ይመጣልና ቅፋችን ውስጥ ነው የሚያድገው። ይንጋ ብቻ። ለልጄ ህይወት ስል ክብሬን ማንነቴን ሳልል አይኔን በጨዋ ጥቤ ረግጭ የወጣሁት የአባቴ ቤት ከሄጄም ቢሆን እለምነዋለሁ። አቤት ምን አይነት ምርጥ እናት እንደሆንሽ እኮ ብታውቂ። እናትነት ማለት ይሄ ነው። ለልጄ እናት ከመሆን በላይ ምን የሚያስደስት ነገር አለ? ልክ ነሽ። እሺ አሁን እንተኛ በቃ። ልጃውን እንዴት ነው? ትንሽ ተረብሿል። በተቻለን አቅም ግን መጫወቻ እየገዛን እናስደስተው እየሞከረን ያለን። እና ይጫወትላችኋል? የተጫወተልን አይደለም። ያው አልፎ አልፎ ያዝናል፣ ያለቅሳል። በጣም ተጎድቷል ማለት ነው? እንደዛ ማለት እንኳን አይደለም። ምግብስ እሺ ይወስዳል? ያው አንዳንዴ ይወስዳል። አንዳንዴ ግን ምን? ያው አልበላም ብሎ ስለሚያስቸግረን እያስፈራራን እየሰጠን ያለን። አደራ ልጄ ሽጉጥ የሚባል ነገር እንዲህ አልፈልግም። በተቻለን አቅም ሁሉን ነገር በጥንቃቄ እያደረግን ያለ ነው። ያው እሱ አይቀርበንም እንጂ እኮ እኛ እኮ እንደ ጓደኛም ሆነ እንደ አባት ቀርበን እናዋራው እየሞከርን ያለ ነው። እንግዲህ ፍጻሜያችን እየደረሰ ነው። እስከዚያው ግን አደራውን ለአንተ ነው የምሰጠው። አታስብ፣ በጣም በጥሩ ሁኔታ ነው እየጠበቅንልህ ያለ ነው። ዛሬ ወይ ነገ ገንዘቡን እናገኛለን። እውነትህን ነው? በቃ ገንዘባችን እጃችን ሊገባ ነዋ። ባለቤት ግን አንበሳ ናት። ቆይ ግን ኬትን ያገኛት? ባለቤቴ ዛሬ ቢሊዮነር አባቷን ለመጠየቅ ሄዳለች። እና ይሰጣታል? ያው ምንም ነገር ጠይቀው አይከለከላትም። እንግዲህ ፈጣሪ ከሁላችንም ጋር ይሁን። ይልቅ ይኸውልህ ገንዘቡን እንዴትና በምን መንገድ መቀበል እንዳለብን ፕላን አድርገን እናወራለን። ግን አደራ አሁን ከወትሮ በተለየ መልኩ ጥንቃቄ የምናደርግበት ጊዜ ነው። እንዳታስብ፣ ሁሌም ጠንቃቃ ለመሆን እየሞከርን ያለን። ፖሊሶች አየን ብሎ ጥቆማ በሰጠው ሰው መሰረት እያፈላለጉ ስለሆነ በጭራሽ እንዳትወጣ። ከወጣህም ወደዚህ ወደዛ እንዳትል፣ ወደ እኛ ጋር ብቅ እንዳትል። ችግር የለውም። ያው አንተም እኮ አልፎ አልፎ እየነገርከኝ ስለሆነ ያለው ጥንቃቄ እየተለየን አይደለም። ጥሩ። አሁን ልጄ ማየት ይችላል? ይቻላል። እሺ እንዴት ሆንሽ እናት? ምንም አይደለም። ማለት አባትሽን አናገርሽው? አዎ አናግሬዋለሁ። እና ምን አሉሽ? መጀመሪያ አላመነኝም ነበር። ማለት አላመነኝም ስትይ እንዴት? እኔ እንጃ፣ አላምንሽም ምናምን ብሎኝ ሳይሆን ሁሉን ነገር ካዳመጠኝ በኋላ ስልካቸውን እንድሰጠው ጠየቀኝ። ከዛም ሰጠውት። ከዛ ደውሎ አናገራቸው። እና ምን ተባባሉ? መጀመሪያ የልጁን ድምፅ እንዲሰማ ጠየቀ። ከዛ በኋላ የልጁን ድምፅ ከሰማ በኋላ ምንም እንዳያረጉትና የፈለጉትን ብር እንደሚያዘጋጅላቸው ቃል ገባላቸው። እውነት አባትሽ ያንን ሁሉ ገንዘብ ከፍሎ ልጃችንን ሊያስፈታልን ነው? አዎ ተመስገን ነው። አሜን፣ ፈጣሪ የተመሰገነ ይሁን። ቆይ ግን ታዲያ ለምንድን ነው አንቺ ደስተኛ ነሽ? እንዴ እኔ ደስተኛ መሆነው ልጄ እጄ ሲገባ ብቻ ነው። አሁንማ ሊገባ ነው። አባትሽ እኮ ገንዘቡን ከፍሎ ሊያስፈታልን ነው። እንዲሁ ምን አይነት የተባረከ አባት ነው ግን ያለሽ? አይ ነው ብለህ ነው እንዴ? በጣም እንጂ። ቆይ እስኪ አስቢው፣ አባትሽ ባይኖር ኖሮ እኮ ልጃችን እናጣነው ማለት ነው። እሱማ ልክ ነህ። እና እሺ ገንዘቡን መች ነው የምንሰጠው? ይኸውልህ ገንዘቡን ለእኛ ነው የሚሰጠን።
እኛ ደግሞ ለልጆቹ ሄደን እንሰጣለን። ተመስገን ነው። እና ማሽ ነው የሚሰጠን? ልጁ ገንዘቡን ይጠይቀው በካስ ስለሆነ አባዬ ደግሞ በካሽ ለጊዜው ስለሌለው በሁለት ቀን ውስጥ እንደሚያዘጋጅ ነግሮኛል። በቃ ያዘጋጀውና እኔና አንቺ ደግሞ በቦርሳ እናመጣለን። ይሄንን ሁለት ቀን ግን እንዴት ነው መሆነው? አረ ማሪ ባክሽን አታማሪ። እንዴ አባትሽ እኮ ባይኖሩ እድሜ ልካችንን ላናየው እንችል ነበር እኮ። አረ በስመ አብ በልዳ ግን እንዴት እንደዚህ ትናገራለ? አይ እንደው ነገሩን ማለቴ ነው እንጂ። ተው በቃ ስለልጄ ምንም መጥፎ ነገር መስማት ማሰብም አልፈልግም። አሁንማ ምንም መጥፎ ነገር የሚያሳስብ ጉዳይ የለም። ደግ ደግ ማሰብ ነው እንጂ። ገንዘቡ ነው ገንዘቡን እንደሆነ አባትሽ አግኝተውታል። እስኪ እንግዲህ የሚሆነው እናያለን። አታስቢ የኔ ውድ፣ ልጃችን በሰላም ወደ ቤቱ ይመለሳል። እሺ በቃ እዚህ ብርድ ላይ ከምለው እንግባል። እሺ ነኝ እንግባ። ምን ማን ይደውለው? አጋቾቹ አንሹና ላውድ ስፒከር ላይ አድርገው። ሄሎ ገንዘቡን አዘጋጃችሁ? አዎ እያዘጋጀን ነው። የቅድሙ ሰው እያዘጋጅቻለሁ አላለ? አዎ ብሏል። ያው ገንዘቡን የጠየቀው በካስ ስለሆነ እኛ ደግሞ ከሰው ነው የምንሰበስበው። እንደምታውቀው ባንክ ደግሞ ይሄን ሁሉ ገንዘብ አይሰጥም ባንዴ። የምፈልገው በፍጥነት እንድትሰጡኝ አለበለዚያ። ተረጋጋ እንጂ ወንድሜ፣ በመከራም ቢሆን ገንዘቡን ስላገኘን ደስ ይልኝ ነው የሚገባው። አንተ ደግሞ ማን ነህ? አባቱ ነኛ፣ የልጁ አባት። ተሰማኛል አባትዬ፣ አፍጥኑት፣ ጊዜ ወርቅ ነው። እሺ ቢያንስ የልጄን ድምፅ አሰማኝ። ሰዓቱን አይተሽዋል? መሽቷል እኮ። ምን አለበት አንዴ እንኳን ደህንነቱን ባቅ። ደህና ነው ግን ተኝቷል። ነገ ጠዋት አሰማሻለሁ። ካልፈጠሽ ግን ብሩ ያድጋል፣ ካልሆነ የልጅሽ ህይወት አጥራል። አረ ወንድሜ ለምን እንደዚህ ትናገራለህ? ልጄ ናፍቆኛል። እናገኘዋለን፣ እመኚኝ። በዚሁ ለቀን ልጃችን ቤታችን ይመጣል። እኔ ደህንነቱ እያሳሰበኝ ነው። እንዴት ሆኖ ይሁን? እኔ ደግሞ በጣም በሰላማዊ ሁኔታ እንደሚይዙት ነው የሚሰማኝ። አይ ብለህ ነው? ታዲያስ ልጃችን ማለት እኮ በዚህ ሰዓት የወርቅ እንቁላል የምትጥል ዶሮ ማለት ነው። ታዲያች የወርቅ እንቁላል የምትጥልን ዶሮ በእንክብካቤ የማይዝ ሰው አለ ብለሽ? እስኪ እንዳፌ ያድርግልኝ። ይልቃውን ተነሽና ንግባ እናንተኛ። ምን እንቅልፍ አለኝ ብለህ ነው? ምን ሆንሻል እንዴ? መቼም እዚህ ከመቀመጥ እዛ ገብተን ብንሞክር ነው የሚሻለው። ምን ሆንሻል? በይ ተነሽ፣ ተነሽ፣ ተነሽ። ምን ሻል እንዲህ ስለሆንሽ እኮ ምን የሚፈጠር ነገር የለም። እንኳን ደስ አለ አለቄ። እንኳን አብሮ ደስ አለ። እንኳን ደስ አለ። በእውነት አባቷ ገንዘቡን ለመስጠት መስማማቱ ለልጁ ያለውን ጥልቅ ፍቅር ነው የሚያሳየው። ፈጣሪያችንም ይባርከዋል። በቃ ለመቀበል እንዲያመቻችን እንደውም አዘጋጅ ያልከኝ ልጆች አዘጋጅቻለሁ። አቀባበሉን ራሱ ድራማ ነው የምናደርገው። ጥሩ ግን ለምንድን ነው ስልክን ያጠፋብኝ? ጓደኛዬ ስልካችን እንዳይጠልፍናን ብሎ ስለነገረኝ ለጥንቃቄ ያህል ብዬ ነበረ የዘጋሁት። አሁን ግን መልሼ ከፍቼዋለሁ እኮ። መጀመሪያ ለምን ዘጋው? ኋላ ደግሞ ለምን ከፈትከው? ጉዳዩን እኛ እንጂ ህግ አልያዘው። ብንከስህና ስልክን ለፖሊስ ብንሰጥ በተለያየ መንገድና በጂፒኤስ ሊከታተሉ ይችሉ ነበር። ከዚህ በኋላ ዝጉ። አዎ አትዝጋው። ስልክ እኮ ዝግ ሲሆንብኝ ልጄ ምን ሆነ ብዬ በጣም ፈርቼ ነበር። ልጄማ አሁን ሰላም ነው፣ ከኛ ጋር እየተላመደ እኮ ነው ያለው። አሁን ጥንቃቄ የሚያስፈልግበት ጊዜ ነው። በመካከላችን መተማመን ሊኖር ግድ ነው። ከዚህ በኋላ ከአንተ ጋርም በርካታ ስራዎችን የምንሰራበት ጊዜ ነው። ኧረ በጣም ደስ ይለኛል። ጓደኞችን በጥንቃቄ ተከታተላቸው። የገንዘብ ርክቡ የምታደርገው አንተ ስትሆን እኔ ደግሞ ከሰጪዎቹ አንዱ ነኝ። ልጃችንን ከሰጠህን በኋላ ገንዘቡን ይዘህ ስትበር እኔ በሌላ መንገድ እከተልሃለሁ ማለት ነው። ያው ቤተሰቦቼ ደግሞ የሚያስቡት ወንጀለኛ እየተከተልኩ እንደሆነ ነው። ከዛ በኋላ አመለጠኝ ብዬ መለሳለሁ። እኔ እናንተ በሌላ መንገድ ተገናኝተን ጉዳያችንን እንጨርሳለን ማለት ነው። ይህማ በጣም የሚያስኬድ ሀሳብ እኮ ነው። በጣም ጥሩ። አሁን እንሂድ፣
ልጅን ተደብቄ ማየት ፈልጋለሁ። እሺ አሁንማ በየጊዜው ያየው ስለሆነ ናፍቁቱም ይቀንስልሃል። አንተ የልጅ ናፍቁት በማየት ብቻ የሚቀንስ ይመስልሃል? ልጅን በአይነ ካላየውና ካልደበስከው በጣም አስቸጋሪ ነው። ለከን በልናው ሰደኛው እንዴ? እንግዲህ ነገ ድረስ ነው አባዬ ቃሉን የሰጠን። አባትሽ ከነገ ድረስ ገንዘቡን ያዘጋጃል። ከዛ በኋላ በቃ ሄደን ልጃችንን እናስፈታዋል። ልጅ እንዴት እንደናፈቀኝ በዚህ ከቀጠልኩ ራስ ላብድ ይችላል። አሁንማ የምናብድበት ጊዜ አይደለም። አሁን የደስታችን ጊዜ ነው። እንኳንም አባትሽ ፈቃደኛ ሆኑ እንጂ ሌላው ዳው ገብስ ነው። እሱስ ልክ ነህ። ልጅን ለማስመለስ ካባዬ ወጭ ምንም አይነት ምርጫ አልነበረኝ። እንዴ አባዬ ስናነሳው ደወለ። አገርም እድሜያቸው ረጅም ነው። እስቲ ላውድ አርጊውና እንስማው። ሄሎ አባ። እንዴት አመሸሽ ልጄ? ከመሸ ደወልኩ ይቅርታ። ኧረ ችግር የለውም አባ። ይህን እድል ስለሰጠሽኝ አመሰግናለሁ። ልጅሽን ላስመልስ ምናልባትም በልብሽ ይቅርታ አገኛለሁ። አረ እንደሱ አትበል አባ። ፍቅር አልሰጣኝም በያኮረፍኩ እንጂ በልቤ ምንም አይነት ቂም አላያስኩም። ምንም ቢሆን እኮ አባቴ ነህ። ተባረክ የኔ ልጅ። ገንዘቡን አዘጋጅቻለሁ። እውነት በጣም እናመሰግናለን አባ። እውነት ምን እንደምልህ አላውቅም። አይባልም የኔ ልጅ፣ ለሰውየው ደውልለታለሁ። እኔ ራሴ ገንዘቡን ሰጥቼ ልጁን ተቀብዬ እመጣለሁ። እንዴ አባ አንተ ለምን? እኔና ዳግም አለን አይደል? እኛ እንሄዳለን አባ፣ እንደሱ ይሻላል። እናንተማ አይሆንም። ሳስበው ሰውየው አደጋ ለማድረስ እንኳን ቢሞክር እጋፈጠዋለሁ። ልጄ አንድ ነገር እንቶኝብኝ አልፈልግም። እሺ አባ በቃ ይሁን። እሺ ደህና ደህ። ምንድን ነው? ምን አለሽ? እየሰማከው አይደል እንዴ? ብሩን አዘጋጅቻለሁ ነው የሚለው። ተመስገን ነው። ግን በጠዋት ሂደን እኛ ነን መቀበል ያለብን። እንደምንም አሳምኝ። እንዴ እራሴ ከፍዬ አስመልሳለሁ እኮ ነው የሚለው። እየሰማከው አይደል እንዴ አባ? ቆይ ለምን ማለቴ እኛ እያለን? ይሄ ነገር እኮ አባዬ ከገንዘብ አልፎ ለሰው ልጅ ምን ያህል እንደሚጨነቅ እኮ ነው የሚያሳየው። እሺ ቢያንስ እንኳን እኔ ልከተላቸው። ግድ የለም አባዬ ላይ እምነት እንጣልበት፣ ልጃችንን ይዞልን ይመጣል። ባይሆን እኔ እናንተ ሰሞኑን ያልተጸዳዳው ቤታችን መልክ መልካ ሲዘን እንጠብቀዋለን። ደግሞ ልብ በል አባዬ እዚህ ቤት ውስጥ ሲገባ ለመጀመሪያ ጊዜ እንደሆነ ታውቃለህ አይደል? ይሁን እሺ ተመስገን። በዛውም ከአባትሽ ጋር የምንታረቅበትን መንገድ አገኘም ማለት ነው። እስኪ ለአባትሽ ደውይላቸው፣ ቢያንስ የሆነ ነገር ላይ ደርሰው ሊሆን ይችላል። ደወልኩለት አይደል እንዴ? መልሼ ደውላለሁ አለማለት አልተመቸውም ማለት እኮ ነው። ብቻ ፈጣሪ የገንዘብ ርክክቡ በሰላም እንዲያልቅ ይርዳ። ምን? ከፖሊስ ጣቢያ? ምን ይሆናል? ራንሹ ዝም ብለሽ። እኔማ የልጄን መርዶ ለመስማት አላነሳም። ምን ሆነሽ ነው የምታማርችው? ምንም የሚፈጠር ነገር የለም። አንሹ ዝም ብለሽ። ሄሎ ሄሎ። ሰላም ፍሬ። ፍሬ አይደለሁም ባለቤቷ ነኝ። ሰሚራ ነኝ ከፖሊስ ጣቢያ። በልጃችሁ ጉዳይ ለመነጋገር እየጠበቅናችሁ ነው። አሁን መምጣት ትችላላችሁ? ልጃችን ምን ሆነ? ልጃችሁ ምንም አልሆነም፣ በጥሩ ጤንነት እኛ ጋር ይገኛል። አሁኑኑ እንድትመጡ። ምን አለች? ልጃችን ፖሊስ ጣቢያ ነው ያለው። ግን እንዴት? እሰይ ተመስገን፣ አባዬ ከተቀበለ በኋላ ቃሉን እንዲሰጥ ወስደውት ይሆናል። ለአባዬ ልደውለት እንዴ? አይ አትደውይላቸው። እሺ በቃ እንደዛ ከሆነማ እንሂድ። ወዴ ነው የምንሄደው? ፖሊስ ጣቢያ። ቶሎ በል ተነስ እንሂድ። በቃ እንዴ ታነሰ እንጂ ምንድን ነው? እንኳን ደስ አለሽ፣ ልጅሽ በልዩ እንክብካቤ ኮማንደር ቢሮ ይገኛል። እውነትሽን ነው? እሺ የት አለ ማየት እችላለሁ? አንዳንድ ቃሎችን ተቀብለናችሁ ትወስጂዋለሽ ማለት። ቆይ እንዴት ወደዚህ ሊመጣ ቻለ? እሱን አብራራላችኋለሁ አቶ ዳግም። ምኑን ነው የምታብራሪልን?
ልጃችሁን ያገቱት ግለሰቦች በቁጥጥር ስር ውለዋል። ቆይ እንዴት ነው የኛ ልጅ ያገቱብን ይቻሉት? አባቶች በጣም ጠንቀቅ ሰው ናቸው። ወንጀለኞችን ያወሩበት የነበረው ስልክ ለኛ መተው ሰጥተውናል። እኛም በህግ ጥላ ስር አውለናቸዋል። ልጅሽም በጥሩ ሁኔታ ይገኛል። እንዴት? ወንጀለኞችን ያገኘናቸው በጂፒኤስ ነው። ልጁንም በጥሩ ሁኔታ ተንከባክበው ይዘውት ነበር። ማለት እንዴት ሊሆን ቻለ? ገንዘብ ጠይቋል ነበር እንዴ? ገንዘቡስ ተሰጣቸው ወይስ? ምንም አይነት ገንዘብ አልወሰዱ። አባትሽ ብልህ ናቸው ያልኩሽ ለዚህ ነበር። ምንም አይነት ገንዘብ ሳይወስዱ በህግ ጥላ ስር አውለናቸዋል። እኔ የምታወሩት ነገር ምንም እየገባኝ አይደለም። አሁን የምፈልገው ልጄን ማግኘት ነው። ከዛ በፊት ግን አንድ መጥፎ ዜና አለኝ። ልጄ ምን ሆነ እንዴ? መጥፎ ዜና? ልጅሽ በእርግጥ ምንም አልሆነም። እና ምንድን ነው? የምን መጥፎ ዜና ነው የምትነግሪኝ? የዚህ ሁሉ ስራ ጠንሳሽ ልጅሽንም ያሳገተው ባለቤትሽ ነው። አዎ፣ አቶ ዳግም። እንደዚህ አይነት የወንጀል ድርጊት ውስጥ ግን አግኝሃለሁ ብዬ አስቤ አላቅም። ምንድነው የምታወሪው? ዳግም እንደዚህ ያደረግም? እንግዲህ አሁንስ ጠይቂ፣ አጠገብሽ ነው ያለው። ዳጊ፣ ምንድነው የምታወራኝ? እውነቷን ነው? መልስልኝ እንጂ አንተ እንዴት በእኔና በልጅ ላይ እንደዚህ አይነት ነገር ታደርጋለህ? ያ ሁሉ እንባዬ ላንተ ደስታ ነበር? ያ ሁሉ ስቃይና ጭንቀቴ ላንተ ምንም አልነበረም? መልስልኝ እንጂ እንዴት ልጅህን እንደዚህ አይነት ሰቀቀን ውስጥ ትጥለዋለህ? እንዴት በዚህ ደረጃ ትከፋለህ? እሺ ቢያንስ አንድ ድን እንኳን ስጭኝና ላስረዳሽ ስለ ጉዳዩ። ዝም በል፣ ምንም የምታስረዳኝ ነገር የለም። ምን መሰለሽ ውዴ? ውዴ አትበለኝ። ፊት ለፊት እየሳምከኝ ለካ ከጀርባ ስትነክሰኝ ነበር። እሺ አንዴ ብቻ እንኳን ስሚ። በምንም መንገድ ብታስረዳኝ የሰበርከውን ልቤ ልጠግንልኝ አችልም። ቆይ ስሚ አንድ ጊዜ። አሁን ልጄ ማየት ትችላለህ? አዎ፣ ሶስተኛ ቢሮ ኮማንደር ጋር ታገኘዋለሽ። አንተ ቁጭ በል አቶ ዳግም። ቆይ ምን መሰለሽ፣ ከዚህ ሰዓት ጀምሮ በህግ ጥላ ስር ሆነሃል። ምን? ዝም በል። አስር አለቃ ናን ነው ሰደው። ቆይ እንዴት? ለምን? በቃ ዝም በል።